ሰላም እንዴት ናችሁ? ዛሬ አንድ ደስ የሚል ነገር ይዤላችሁ መጥቻለሁ። እንደሚታወቀው ሊነጋ ነው። ከዚህ በፊት በቻሪቲ ዙሪያ አንድ ውድድር ከነሽልማቱ አዘጋጅቶ ነበር። አሁን ደግሞ በህዳሴ ግድባችን ዙሪያ ሌላ ውድድር አዘጋጅቷል። ውድድሩ የሚሆነው ምንድነው? የአባይ ግድብን በጥሩ ሁኔታ የሚገልጽ አንድ የ30 ሰከንድ ቪዲዮ ሆኖ እንደ ተወዳዳሪዎቹ የፈጠራ ችሎታ ደግሞ በተለያየ መንገድ የሚገለጽ ይሆናል። የውድድሩን መስፈርቶች ኢንስታግራም ላይ ፖስት በማደርገው ቪዲዮ ስር በካፕሽን መልክ ታገኙ ታላችሁ። እንዲሁም ደግሞ ሊነጋ ነው ቲክቶክ ፔጅ እና ኢንስታግራም ፔጅን አሁን ታግ አድርጓለሁኝ። ፎሎ ማድረጋችሁን እንዳትረሱ። እንግዲህ ውድድሩ ከዛሬ ጀምሮ የሚጀምር ይሆናል። አንደኛ ለወጣ 40 ሺህ፣ ሁለተኛ ለወጣ 30 ሺህ፣ ሶስተኛ ለወጣ 20 ሺህ፣ አራተኛ ለወጣ 10 ሺህ ብር ሊነጋ ነው ይሸልማል ማለት ነው። ከዛሬ ጀምሮ ውድድሩ ተጀምሯል። ለአንድ ሳምንት ነው የሚቆየው። ልክ የዛሬ ሳምንት አሸናፊዎቹን እና ሰላም ሰላም፣ እንዴት ናችሁ? በመጀመሪያ የታላቁ ህዳሴ ግድብ የመጀመሪያ ዙር የውሃ ሙሌት በስኬት በመጠናቀቁ እንኳን ደስ አለን ለማለት እወዳለሁ። በመቀጠል ደግሞ ሊነጋ ነው አባይ ቻሌንጅ ኢንተርኔት በመቋረጡ ምክንያት የውድድሩ ማብቂያ ቀን በይደር አቆይተ ነው እንደነበረ ይታወቃል። አሁን ግን ሁሉም ተወዳዳሪዎች መሳተፍ የሚችሉበት ሁኔታ ስለተፈጠረ የውድድሩ ማብቂያ ቀን ልክ የዛሬ ሳምንት ቅዳሜ ሐምሌ 25 ወይም ኦገስት 1 ይሆናል።